በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ የሚወዳችሁ እናንተም አምላካችሁን የምትወዱ የምታፈቅሩ የድንግል ማርያም ልጆች፣ የቅዱሳኑ ሁሉ ኅብረት ተካፋዮች፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላምና ፍቅር በየሰዓት አቆጣጠራችሁ ጠዋት ለሚሆንላችሁ፣ ከሰዓት ለሚሆንላችሁ፣ ረፋት ለሚሆንላችሁ፣ ምሽት፣ ማታ፣ ሌሊት ለሚሆንላችሁ ሁሉ ኢትዮጵያውያን ወገኖቼ፣ ኤርትራውያን ወገኖቼ፣ በመላው ዓለም ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ተከታዮች፣ ይህን ድምፅ የምትሰሙ ሁላችሁም አሁንም በድጋሜ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አጋዕዝተ ዓለም ሥላሴ በአንድነት በሦስትነት የሚመለከው አምላክ ዛሬ ታኅሳስ ሰባትን ባርኮ ቀድሶ ስለሰጠን በክብሩ ቀን፣ ስሙ በሚጠራበት ቀን ሁሉ ቀን የእሱ ቢሆንም ዛሬ ደግሞ ሥላሴ ብለን አብ ወልድ መንፈስ ቅዱስን የምናመሰግንበት ቀን ነው እና በተለየ እግዚአብሔር ፈቅዶ እቺን ቀን ስለሰጠን ክብር ምስጋና ለስሙ ይሁንልን። ዛሬም እንደ ትላንትናው መርሐ ግብራችንን ካቆምንበት ክፍል እንቀጥላለን። በቀጥታ በጸሎት መንፈስ እንሆንና እግዚአብሔር አምላካችንን ለምነን የሚያስተምር፣ የሚመክር፣ የሚገስጽ መሆን የሚገባንን የሚነግረን የሚያስረዳን አምላካችን እግዚአብሔር ነው። ከቅዱስ ቃሉ የተነሳ ሰውነታችንን እንዲቀይረው፣ ሐሳባችንን እንዲያስተካክልልን፣ እምነታችንን እንዲያጠነክርልን፣ ከመወላወል ከመወዠቅ እንድንሰወር እንድንጠበቅ እንዲረዳን፣ ቃሉን ደግሞ በመስማት ተጠቃሚዎች እንድንሆን፣ የድህነት የመንግስት ወራሾች እንድንሆን መልካም ፈቃዱ ይሁንልን። ሁላችሁም በያላችሁበት እንደየቦታው አመቺነት ከኔ ጋር ቅዱስና ዘላለማዊ ስሙን እንጠራለን። ከፍ አድርገን ድምፃችንን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ጸሎታችንን ካደረስን የምንቀጥለው በቀጥታ ወደ ዕለቱ ቃለ እግዚአብሔር ነው። ዛሬ የምንማረው የማቴዎስ ወንጌል ምዕራፍ 13 ከቁጥር 33 ጀምሮ ያለውን እስከ 35 ያለውን እንማራለን። ይሄም ሌላ አንቀጽ ነው። ይሄንን ቁጥር እናጠናና ወደሚቀጥለው ክፍል ደግሞ እንሄዳለን ማለት ነው። ትላንት ጥሩ ጊዜ አሳልፈናል። የእንክርዳዱን ምሳሌ ስናይ ነው ያቆም ነው። የመንፈስ ፍሬዎች የሚሉትንም ገላትያ 5:22 ላይ የተጻፉትን ዘጠኙን የመንፈስ ፍሬዎች በንባብ ተመልክተናቸዋል። ሰፊ ክፍል ነው፣ ራሱን ማብራራ ስለሚጠይቅ ወደዛ በስፋት አልገባውም። ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ብለን አንብበናቸው አልፈናል። ስለ እንክርዳዱም አንዳንድ ነገሮች ተነግሮናል። ዛሬ ደግሞ በዚህ ክፍል ውስጥ በዚህ በምዕራፍ 13 ውስጥ ሰባት ምሳሌ ያላቸው ትምህርቶች ነው ያሉት ብያችኋለሁ ስንጀምር። እንግዲህ ዛሬ አራተኛውን
እና አምስተኛውን ስድስተኛውን ሰባተኛውን እናያለን። በጣም አጫጭሮች ናቸው። ትንሽ ዘርዘር የሚል አንድ ነው ያለው። ሌሎቹ እጥር ምጥን ያሉ ስለሆኑ በሚገባ እንመለከታቸዋለን ማለት ነው። ሲጀምር ምን ይላል? ቁጥር 33 ላይ ሌላ ምሳሌ ነገራቸው ይላል። ሌላ ምሳሌ ነገራቸው፣ መንግሥተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችው እርሾ ትመስላለች። አዎ መንግሥተ ሰማያት ሌላ ሰው ወስዶ አንዲት ሴት ወስዳ በሶስት መስፈሪያ ዱቄት አድርጋ የሸሸገችው እርሾ ትመስላለች። እንግዲህ መንግሥተ ሰማያትን በእርሾ መስሏት ያስተማረበትን ክፍል ነው የምንመለከተው። እዚህ ላይ ከምዕራፍ 13 ከቁጥር 1 ጀምሮ ያሉትን ምሳሌያዊ አስተምህሮዎች ሰምና ወርቆች ስናጠና ስንመለከት ግር እንዳይሉን ሊገባን የሚገባ አንድ ነገር እንዳለ የዛሬውን መርሃ ግብር ስዘጋጅ ይዤላችሁ የቀረብኩት ነገር አለ። እሱን አወያያችኋለሁ፣ ወደ እናንተ አቀርባለሁ። ጠቃሚ ነገር ነው። እነዚህ ምሳሌያዊ አነጋገሮች ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተላልፈው ምሳሌያዊ አነጋገሮችን አንደኛ ለመረጣቸው ለ12ቱ ሐዋርያት ነው ምሳሌው የሚያስፈልጋቸው። በምሳሌ ያስተምራቸዋል እነሱ። እንደገና ደግሞ ለዮሐንስ መጥምቁ ደቀ መዛሙርት ሂዱና ያያችሁትን ንገሩት ለዮሐንስ። እውሮች ይበራሉ፣ አንካሳዎች ይራመዳሉ፣ ጎበጣዎች ይቀናሉ፣ ድዳዎች ይናገራሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ታምራቱ ልክ የለውም ብላችሁ ሄዳችሁ ንገሩት ብሎ እንደነገራቸው በእኔ የማይሰናከል ብፁ ነው አላቸው። ይኸውን ሰምና ወርቅ ነው። በእኔ የማይሰናከል ምንድን ነው? መሰናከል አለማመን፣ መጠራጠር፣ መካድ፣ መገንገን፣ እነዚህ ሁሉ በክርስቶስ መሰናከሎችን የሚያመጡ ናቸው። እና ምሳሌያዊ አነጋገሮች ለሐዋርያት እንዳልኳችሁ ደግሞ ሌለ ጸሐፍት ፈሪሳውያን ያስቀምጥላቸው፣ ለህዝቡም በምሳሌ ያስተምር ነበር። ለምሳሌ ለነጋዴዎች በወርቅ በኋላ እናየዋለን ስለ ወርቁ። እንደገና ለገበሬዎች በእርሻ፣ አሁን ደግሞ ለእናቶች በእርሾ መጣ ደግሞ እና በተለያዩ ለገበሬዎች፣ ለወታደሮች። አዎ ለወታደሮች ግፍ አትስሩ፣ ሰውም በግፍ አትግደሉ። አዎ ለዳኞች ጉቦ በልታችሁ በመማለጃ አትፍረዱ፣ በወገን አትፍረዱ፣ በቋንቋ በጎሳ አትፍረዱ እያለ የመከረም። ለወጣቶች፣ ወጣቶች ደግሞ እሳት ለሆኑት ትኩስ ለሆኑት አዎ አክብሮተ እግዚአብሔርን አፍቅሮተ ሰብን እንዲይዙ እየመከራቸው በምሳሌ ያስተምራቸው ነበር። ለምሳሌ አለ ስለ ወጣቶች የተነገረ አንድ አባት ሁለት ወጣቶቹን ጠርቶ ሂዱና በእርሻ ላይ ውላችሁ ኑ አላቸው ይላል ቃሉ ላይ። ወደፊት ስንደርስበት እናየዋለን። ከዛ ምን ሆነ? አንደኛው እሺ አለ፣ አንደኛው እምቢ አለ። እሺ ያለው አልሄደም፣ እምቢ ያለው ተጸጽቶ እንዴት አባቴን እምቢ ማለት ይገባኛል ብሎ ተነስቶ ያኛው እያረሰ ነው ብሎ ሲሄድ የለም ይሄኛው እምቢ ያለው ሄዶ አርሶ። የትኛው ነው አባቱን የታዘዘው? እምቢ ብሎ ሄዶ የሰራው ነው? እሺ ብሎ የቀረው ነው? እምቢ ብሎ የታዘዘው ነው። ይሄ አሁን ሰምና ወርቅ ነው። እና እኛም ስንታዘዝ እምቢ እንኳ ብለን ተጸጽተን ስንመለስ እግዚአብሔር ተቀባይ ነው፣ በረከት ሰጪ እንደሆነ እንመለከታለን። እና ለሴቶች አሁን በምናጠናው በእናቶች ለህፃናት ተዋቸው፣ መንግሥተ ሰማያት እንደ እነርሱ ላሉት ናትና። መንግሥተ ሰማያትን በህፃናት መስሏል። ንጽህናቸውን፣ ቅድስናቸውን፣ ባህሪያቸውን ምንም የማይገኝባቸው ስለሆኑ ህፃናት ተመልከቱ። መታችኋቸው የሚያለቅሱት ግን እናንተ እቅፍ ላይ፣ ተቆጥታችኋቸው የሚያለቅሱት እናት እቅፍ ላይ ነው፣ አባት እቅፍ ላይ ነው። ተመልከቱ ከፍቶት መከፋቱን የሚናገረው ማልቀሱንም የሚያሳውቀው እናቱ ጉያ ነው፣ አባቱ ቅፍ ላይ ነው። ህፃናት እንደዚህ ናቸው። ሁለተኛ ደግሞ ይረሳሉ። ቂም የላቸው፣ ምን የላቸው፣ አይቋጡ ምን አይሉ እና እነሱ በዛ መስሏቸዋል። እንግዲህ እቺ የዛሬዋ ምሳሌ ደግሞ በሴት ነው የተመሰለችው። ሴቷ እርሾ አላት፣ በእርሾ ተመሰለች መንግሥተ ሰማያት። እሱን ነው እንግዲህ ጥቂት ነገር የምናየው።
እና መንግስተ ሰማያት ተጽኖ ልክ እርሾ በሊጥ ላይ እንደሚሰራጭ በአለም ሁሉ ላይ መሰራጨቱ ነው። እንግዲህ መንግስተ ሰማያት በእርሾ ለምን ተመሰለች? ምንድነው መንግስተ ሰማያት እርሾ ምሳሌ ልትሆን ይቻለች? ለመንግስተ ሰማያት እርሾ እንዴት ምሳሌ ሊሆን ይችላል? ይሄ ነው ግሩሙ ነገር። አስደማሚው ይሄ ነው። የእርሾ ጠባይ፣ ያው የእርሾ ስራ፣ የእርሾ ውጤት ነው መንግስተ ሰማያትን እርሾ ያስመሰላት፣ ምሳሌ ያመሆነችው በዛ ምክንያት። ምንድነው የምትሰራው እርሾ? እርሾ የተቦካውን ሊጡን ሁሉ ተሰራጭታ ምን ታደርጋለች? እንዲቦካ፣ እንዲፋፋ፣ እንዲያምር፣ ጥሩ ሆኖ እንዲወጣ። አያችሁ፣ እንጀራ ከሆነ ምን ሆኖ አይኑ ቦግ ብሎ እንዲወጣ፣ ዳቦ ከሆነ ደግሞ ኩፍ ብሎ እንዲወጣ፣ አምሮበት እንዲወጣ። እርሾ ትልቁን የውበት ስራ፣ ትልቁን የመጣፈት ስራ፣ ትልቁን የማማር ስራ ለእናቶቻችን ለእህቶቻችን ያግዛል። ምንድን ነው የሚያደርገው እርሾ? በሙሉ የዛ የተቦካ ሁኔታሸውን በሙሉ ሄዶ ይዋሃዳል። ሄዶ በቃ ይመዘምዛል፣ ይገባል። ይሄ ነው ስራው። እዚህ ጋር ያስቀመጣችኋት እርሾ ሁሉንም ሰርስሮ መሄደ ሁሉም ጋር ነው የሚዳረሰው። ብታላውሱትም ባታላውሱትም እሱ ስራ ይሰራል። ውስጥ ውስጥ የሚፈልገው ነገር ነው። በሙሉ ይዋሃድና ይዞራል። በቃ ጠቅላላ ነው። ጠብ ያደረጋችኋት በሙሉ ይዞራል። ይሄ ነው። ስለዚህ መንግስተ ሰማያትም ደግሞ እንዲሁ ምን ሆነች? በዓለም ላይ ተሰራጨች። ያ እርሾ በእህሉ ላይ ሁሉ ተሰራጭቶ በተቦካው ነገር ላይ ሁሉ ተሰራጭቶ እንዳፋፋው፣ እንዳማረው፣ እንዳስዋበው አያችሁ። አይነ በጎ እንጀራ እንዲወጣ ግሩም የሆነ በቃ አያችሁ፣ ሽታው የሚናውድ ዳቦ እንዲወጣ እንዳደረገ ሁሉ መንግስተ ሰማያትም በወንጌል በስብከት በጣዕመ ዝማሬ በንጉሱ ቃል በመንግስት ቃል ዓለምን አዳረሰች። አዎ ወንጌል የመንግስቱ እንደት መሰራጨቱን መንግስተ ሰማያት መሰባቷል። ምክንያቱም ከንቱ ዘመን ነው። ንስሐ ግቡ። የትምህርታችን ዋናው መጀመሪያው አዎ መንግስተ ሰማያት ቀርባለችና ንስሐ ግቡ። ቀርባለች ነው። ደረሰ ጊዜውን፣ ሰዓቱ መጣ። ማን ሊመጣ? ንጉሱ ፈራጁ ሊመጣ ሰማይና ምድር ሊያልፍ ቀኑ ደረሰ ነው። ስለዚህ ምን አድርጉ? ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ። ለዚህ ነው አሁን ይሄን ጊዜ የምትሻሙት። ተመልከቱ፣ አሁን ቤተ ክርስቲያን እኛ በህጋችን ከምናስተምረው አስተምሮ ውጪ በንስሐ እንኳን እንድናገለግላችሁ አበው ሊቃነ ጳጳሳት ስራ ሰርተውልናል። በዚህ በኮቪዱ የተነሳ ተመልከቱ፣ ዛሬ ብዙ ነገር በስልክ እንኳን እንዲፈጸመላችሁ ተደርጓል። አያችሁ፣ በመነጋገር ብቻ፣ ምክንያቱም በአካል መቀራረብ ስለሌለ እንዳትሞቱ እንዳትጠፉ፣ የሁሉ እግዚአብሔር በቤተ ክርስቲያኒቷ ላይ አድሮ መልካም ነገር ሰርቶላችኋል። ስለዚህ የመዳን ቀን ዛሬ ነው። የመለወጥ ቀን ዛሬ ነው። የመመለስ ቀን ዛሬ ነው። እንድናስብበት ያስፈልገ። በጣም የራቃችሁ ሰዎች እንደ አንድ የቤተ ክርስቲያን አገልጋይ እባካችሁን ስለ ዘመኑ ስትሉ ተመለሱ። እባካችሁን ስለ ዓለም ከንቱነት ስትሉ ተመለሱ። ወገኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች ደስ አይልም ዘመኑ፣ የሚያስከፋ ነው። ወንድም ከወንድሙ እህት ከእህቷ ጋር ባል ከሚስቱ ጋር መስሪያ ቤት ከመስሪያ ቤት ሀገር ከሀገር ወገን ከወገን ዘመድ ከዘመዱ ቤተሰብ ከቤተሰቡ ሀገር ከሀገር ትንሹ ከትልቁ ድሃው ከሀብታሙ ተመልከቱ፣ የላይኛው ከታችኛው የሰሜኑ ከደቡብ የደቡቡ ከሰሜን ጸብ አለሽ በዳቦ ጦርነት መከራ ስቃይ ዓለማችን ትሸክማለች። በየቀኑ የምታስተናግደው ይህንን ነው። በእኛም ሀገር በአፍሪካ በኤዥያ በዓለም ላይ ተመልከቱ። አዎ አሁን ይሄ ደዌ አሜሪካን ምን ያህል እየጎዳት ነው። ልዕለ ኃያሏን ሀገር አንገት አስደፋ። ተመልከቱ ወገኖች፣ ማንም ትንሽ የለም። አሁን ማንም ትልቅ የለም። ሁሉ እኩል ሆኗል። በመከራ ውስጥ ታስሮ ነው ያለ። ጭራሽ እኛን ኢትዮጵያውያን ያው ኮቪድ-19 አለ ብትሉኝ እኔ አላምናችሁ። የለም ሰው ካላመጣው በስተቀር ምክንያቱም እያየን ነው። ሰርጉ እንዳለ ነው። ቀብሩ እንዳለ ነው። ጭፈራው እንዳለ ነው። ተመልከቱ።
ስብሰባው እንዳ ምንም የተከለከለ ነገር የለም። እኛ ያው 7 8ኛ ወራችን ይዘናል። እግራችን አብጦ እጃችን አብጦ ተሳስረን ተመልከት። ምን ቆርሳትን ለመግዛት ብቻ ነው ወጣ ብለን የምንመጣው? ምንም እርካታ የለም። ተጎርተን ያለነው እና ኢትዮጵያ ደግሞ ሰው እንደልቡ ነው ያለው። ግን ያ እግዚአብሔር ጥላውን ላከላት ለኢትዮጵያ ምሕረት አደረገላት። በሽታው ዛን ስር እንዳይሰድ አደረገው እግዚአብሔር። ሰው ነው እንደው ዝም ብሎ ባለመጠንቀቅ የሚያመጣው እንጂ በእውነት ነው ምላችሁ፣ ብዙ እግዚአብሔር ምሕረቱን አብዝቶልናል። ክብር ምስጋና ለስሙ ይሁንልን። እና ይሄንን ነው የሚለው ኢየሱስም ለሕዝቡ ይህን ሁሉ በምሳሌ ከተናገረ በኋላ በነቢዩ በመዝሙር 77 ቁጥር 2 ላይ በምሳሌ አፌን እከፍታለሁ። እያችሁ ዳዊት ነው የተናገረው። አስቀድሞ በነቢዩ በዳዊት የተነገረውን ቃል ፈጸመ ጌታችን። ምን አለ? ለሕዝቤ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ። አያችሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ። የተሰወረውን የእግዚአብሔርን ጥበብ፣ የተሰወረውን የእግዚአብሔርን ምሕረት፣ የተሰወረውን የእግዚአብሔርን ማዳን መገለጡን እውን መሆኑን ከሦስቱ አካል አንዱ አካል እኔ ሰው ሆኜ መምጣቴን ላድናችሁ መገለጤን መምጣቴን እየነገርኳችሁ ነው። ላድናችሁ ነው፣ ልፈውሳችሁ ነው፣ ላረካችሁ፣ ላስደስታችሁ ነው፣ ልቀይራችሁ ነው፣ ልለውጣችሁ ነው፣ ወደ ቀደመ ክብራችሁ ልመልሳችሁ ነው እምመጣው ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተፈጠረ ጀምሮ እናገራለሁ የተባለው ቃል ይፈጸም ዘንድ ይህን ሁሉ በምሳሌ ነገራቸው። ከዚህ በኋላ ደግሞ የምናየው ሌላ ጥያቄ ሐዋርያት ያመጣሉ። ስለከበዳቸው ነው። ሁሉንም ተቀብለዋል፣ አምነዋል፣ ትምህርቱ ማርኳቸዋል፣ ተደስተዋል። አሁን ግን አንድ ነገር ይጨምራሉ። ምንድን ነው የሚጨምሩት? ይጠይቃሉ። ምንድን ነው የሚጠይቁት? በደንብ አርገ ፈክር ለነ ይሉታል። በደንብ አርገ ንገረን፣ አብራራልን። ፈክር ለነ ነገረ ሁሉንም ነገር እንዲያምር እንዲጣፍጠን አድርገ በደንብ እንዲገባን ወደ ሰውነታችን እንዲዋሃድ አድርገ ተርጉምልን፣ አስረዳን ያልገባንን ብለው እጃውተው ይጠይቃሉ። ምን ይላሉ? ኢየሱስም ለሕዝቡ ለደቀ መዛሙርቱ ይህን ሁሉ በምሳሌ ከተናገረ በኋላ ሕዝቡን ትቶ ወደ ቤቱ ገባ ነው። ወደሚያድርበት ወደ ጌቴሰማኔ ነው የሚያድረው በአብዛኛው ጊዜ ቤቱ የሚለው ይህንን ነው። ወደ ጌቴሰማኔ ሄደ። ከዛ በኋላ ደቀ መዛሙርቱ ቀርበው የእርሻውንና የእንክርዳዱን ምሳሌ ተርጉምልን አሉ። ጠያችሁ ጠየቀው። ለብቻቸው ሲሆኑ 12ቱ ህዝቡ ከተበተነ በኋላ ጌታም አገልግሎቱን ጨርሶ ወደ ቤት ሲገባ ሄዱ። መምህርና ደቀ መዝሙር እስኪተኙ ድረስ እስኪለያዩ ድረስ አብረው ማምሸት ያለ ነው። ጌታ ሆይ ግሩም ትምህርት አስተማርከ፣ ልዩ ነው ትምህርት። ግን እስቲ ለእኛ ደግሞ ለተለየ ነው ለደቀ መዛሙርት በደንብ አብራራልን፣ በደንብ ተርጉምልን፣ አዎ ፍታልን፣ አስረዳን አሉት። ምን? ስለ እርሻው ሚስጥር እና ስለ እንክርዳዱ ጉዳይ በደንብ አድርገህ አስረዳን። ምንድን ነው በእርሻውና በእንክርዳዱ የነገርከን የዘሪው ነገር ምንድን ነው? እስቲ በደንብ አድርገህ ተርጉምልን፣ እስቲ አብራረን፣ ድገምልን እስቲ አሉት። ጌታም እንዲህ ብሎ ይመልስላቸዋል። ምክንያቱም ይሄ ስለ እንክርዳዱና ስለ አረሙ መረዳት ስለፈለጉ ይህን ጥያቄ አቅርበዋል። ስለ እርሻው በደንብ መረዳት ስለፈለጉ ይህን ጥያቄ ደግሞ አቅርበዋል። ደቀ መዛሙርቱ ባጠየቁት መሰረት ጌታ ደግሞ እነዚህን እኔ ዘረዘርኳቸዋሉ ቃላቶቹን 8 ቦታ ከፍያቸዋለሁ። መጽሐፍ ቅዱሱ የጻፋቸውን የሚሄዱት እነሱን አንድ በአንድ እንመለከታለን። ከመጀመሪያው ከአንደኛው እንመለከታለን። እየተረጎመላቸው ነው። መልካም ዘር የዘራው የሰው ልጅ ነው አለ። እኔ ነኝ የሰው ልጅ እሱ ራሱ ስጋ በመልበሱ መልካሙን ዘር የዘራው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ወንጌል ምንድን ናት? የምስራች ናት። የማን ምስራች? የወልደ እግዚአብሔር የወልደ ማርያም የኢየሱስ ክርስቶስ የምስራች ነው። ዓለምን የሚያድነው የኢየሱስ ክርስቶስ የምስራች ነው። የእግዚአብሔር ምሕረት የእግዚአብሔር ቸርነት በሙላት የሚገለጥባት የሚነገርባት የሚሰበክባት ቃሉ ወንጌል ነው። እውነተኛው የእግዚአብሔር ሕገ መንግሥት መጽሐፍ ቅዱስ በሐዲስ ኪዳን ደግሞ
ወንጌል ነው። ስለዚህ መልካሙን ዘር የዘራው የሰው ልጅ ነው የተባለው ከድንግል ማርያም የተወለደው መድኃኒዓለም ኢየሱስ ክርስቶስ ወንጌሉን የሰበከው። አዎ ንስሐ ግቡ ያለው ከዮሐንስ ቀጥሎ ተመልከቱ። እና እሱ ነው ያንን መልካም ዘር የዘራው። አዎ ክፉ የለውም በመድኃኒዓለም የተዘራው ዘር። እንክርዳድ የለውም በኢየሱስ ክርስቶስ የተዘራው ዘር። ነቅ የለውም በኢየሱስ ክርስቶስ የተዘራው ዘር። አባት ነው፣ እረኛ ነው፣ እውነተኛ ዘር ነው የሚዘራው። ፍሬ የሚያፈራ 130 60 40 50 እያለ የሚያፈራ መልካም ፍሬ ነው እሱ የሚዘራው። እና ዘሩን የዘራው የሰው ልጅ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ሁለተኛ ተርጉምልን ፍታልን ብለው እያንዳንዱ እርሻው ደግሞ ዓለም ነው አለ። እርሻው ዓለም ነው። ዓለም ምንድን ነው? ዓለም ሲባል ምድሪቷ፣ አፈሩ፣ ድንጋዩ፣ ቋጥኙ አይደለም። ዓለም ናት ሲል ህዝብ ወአህዛብ ያመኑትም ያላመኑትም። አዎ እርሻው ሁሉ ፍጡር የሆነ ነው። እናንተ የእግዚአብሔር እርሻ ናችሁ ይላል ቅዱስ ጳውሎስ። ከዚህ ወስዶ ከጌታ ወስዶ እኮ እና እናንተ የእግዚአብሔር እርሻ ናችሁ። አዎ የሚያርስባችሁ የሚጠቀምባችሁ ፍሬ የሚያፈራባችሁ እያችሁ መልካሙን ዘር የሚበትንባችሁ የእግዚአብሔር እርሻ ናችሁ። ቀጥሎ ደግሞ ዝቅልና እናንተ የእግዚአብሔር ማደሪያ ናችሁ፣ የመንፈስ ቅዱስ ቤት ናችሁ ይላል። እናንተ ቅዱሳን ናችሁ ይላል ደግሞ በሌላ ቦታ። ስለዚህ እናንተ እርሻ ናችሁ፣ እግዚአብሔር የሚጠቀምባችሁ የሚያርሳችሁ፣ ዘሩን የሚዘራባችሁ። እርሻው ዓለም ነው ሲባል ህዝብ ወአህዛብ፣ ህዝብ ወአህዛብ ደግሞ ህዝብ የሚያምኑ አህዛብ ደግሞ የማያምኑ። ቀደም ብሎ የአብርሃምን ግዝረት ያልተቀበሉ በብሉይ ኪዳን እንደምንለው፣ አሁን ደግሞ በጥምቀት በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሀብተ ወልድ ስመ ክርስትና ያልተቀበሉ ሁሉ ይሄ የእግዚአብሔር ቃል ለእነሱ ይደርሳል። የመንግስት ቃል የመንግስት ወንጌል በዓለም ሁሉ ዙሪያ ይሰበካል ይነገራል የተባለው እና ሁለተኛው ይሄ ነው። ሶስተኛው መልካም ዘር። አዎ እያቸው ዘሪው ሊዘራ ወጣ። ያ ዘር የተበጠረ ነው እያቸዋሉ ስንጀምር፣ የተንጠረጠረ ነው፣ የተለቀመ ነው፣ ብጥር ያለ ነው፣ ያማረ ነው፣ ምንም ነቅ የለው፣ ደግሞ ትኩስ ነው፣ አላረጀም፣ አልገረጣም፣ ፀሐይ፣ ነፋስ፣ ውርጭ፣ ብርድ አላኮማተረውም፣ ንጹህ ዘር ነው። ስለዚህ ያ መልካም ዘር የተባለው የመንግስት ልጆች ናቸው። የመንግስት ልጆች የምንድን ነው? የማን መንግስት? የሰማያዊቱ የኢየሩሳሌም የመንግስተ ሰማያት ልጆች ናቸው። መልካም ዘር የተባለው የመንግስተ ሰማያት ልጆች። አዎ እነዚህ የመንግስት ልጆች የተባሉ ለመንግስተ ሰማያት የታጩ ሙሽራዎች የሆኑ ቢሞቱ የመንግስቱን የሚወርሱለት ልጆቹ ማለት። በሌላ በኩል ደግሞ አማኞቹ ማለት ክርስቶስን ያመኑ ክርስቶስን የተቀበሉ ፈጣሪያቸውን የሚያገለግሉ ለሰው አክብሮት ያላቸው ቤተ ክርስቲያንን የሚያገለግሉ እነዚህ መድኃኒታቸውን ፈዋሻቸውን አዳኛቸውን ለእኔ የሞተ ለእኔ መከራ የተቀበለ ለእኔ የተሰቀለ ለእኔ የተገረፈ ነው ብለው ይህንን አማናዊ የሆነ የማዳን ስራ ተቀብለው ራሳቸው ለእሱ ያስገዙ የመንግስት ልጆች መልካም ዘር ተብለው ተጠቅሰዋል። አማኞችም ስለሆኑ አራተኛ ላይንን እንክርዳድ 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 ከዘሪው ጋር ይመጣል። ወደኋላ እና ጎን ለጎን አድርጌን ያመጣውላችሁ ቃሉም እንደዛ ነው የሚያስቀምጣቸው። መጀመሪያ ግን ምንድን ነው እንክርዳዱ? እንክርዳዱ ምንድን ነው? መልካሙ ዘር ምንድን ነው ብያቸዋል? የመንግስት ልጆች። እንክርዳድ ደግሞ ተቃራኒ ነው። ዘሪ ሊዘራ ወጣ። አንዳንዱ በመንገድ ዳር፣ አንዳንዱ በጭንጫ ላይ፣ አንዳንዱ በሾክ ላይ፣ አንዳንዱ በመልካም መሬት ላይ ወደቀ። በአራት ነገሮች አሁን እዚህ ጋር እንክርዳዱ የክፉ ልጆች ናቸው። ማን ነው ክፉ? አቡሃላ ሐሰት፣ የክፋት ሁሉ አባት ዲያብሎስ፣ የዲያብሎስ ልጆች። እንክርዳድ የዲያብሎስ ልጆች ናቸው። ወገኖቼ ወደ ህይወታችን እናምጣው ይሄን ሁለቱን ነገሮች። መልካም ዘር ነኝ
ወይስ የእንክርዳድ ነኝ? ጠይቁ። ይሄንን መጠየቅ ያስፈልግ። ጓደኛዬ መልካም ዘር ነው እንክርዳድ ነው? ቤቴ ያለው መልካም ዘር ነው ወይስ እንክርዳድ ነው? በአካባቢ ያሉ መልካም ዘር ናቸው ወይስ እንክርዳድ ናቸው? መልካም ዘር የመንግስት ልጆች ናቸው፣ እንክርዳድ ደግሞ የክፉ ልጆች ናቸው። ክፉ የተባለው ጠላት ዲያብሎስ። ወገኖች መለየት ያስፈልጋል። ይሄ ጎራ ነው፣ ይሄ ሚና ነው። በክርስትና እንደዚህ እውነት ነው የሚነገረው። ስለዚህ መለየት አለብን። የትኛውን ትፈልጋላችሁ? የትኛውን እንመኛለን? ወዴት መሆን እንፈልጋለን ወገኖች? ስለዚህ የእግዚአብሔር ቃል ይህን ሁሉ በሚገባ ያስተምረናል፣ ያስረዳናል፣ ይነግረናል፣ መልካሙን ነገር ሁሉ ያሰማናል። ይህንን እንመለከታለን። የክፉ ልጆች ናቸው እነዚህ፣ የአማኛን የሆኑ ናቸው ማለት ነው። አማኝ መሳዮች የሚያምኑ የሚመስሉ ሁሉ እዚህ ውስጥ ይካተታሉ። የዘራው ማን ነው? እንክርዳዱን የዘራው። ምክንያቱም ምን ብለናል? ወእንዘ ይነውሙ ሰዎቹ ተኝተው ሳለ ጠላት መጣና በስንዴው መካከል በመልካሙ ዘር መካከል እንክርዳድ ዘርቶ ሄደ። ባለቀ ሰዓት መጥቶ እንክርዳድ ዘርቶበት ሄደ፣ ከጎኑ ወርውሮ ሄደ። ማ? ጠላት። ምን ጊዜ? ጠባቂዎቹ በተኙ ጊዜ። ለዚህ ነው እና ብዙዎች የሚስማሙበት የእኛ ቤተ ክርስቲያን በተኛች ጊዜ ጠላት በዛበት፣ የእኛ ቤተ ክርስቲያን በአንቀላፋች ጊዜ የሚመታት የሚያርዳት የሚገላት መጣ። እኛ በተለያዩ ነገሮች ሳንቲም መልቀም፣ ዘር ቆጠራ፣ ወገን ቆጠራ፣ ይሄ እዚህ ቋንቋ ተናገር፣ ይሄ እዚህ ቋንቋ፣ ይሄ ከዚህ መጣ፣ ይሄ ከዚህ መጣ ብለን ዘመናችንን ስነፈጭ አንዱ ላይ አንዱ ታች እያልን ሲኖዶሱን ሁሉ ከፋፍለን ብለን ምን ስንተረማመስ ምን ስንል በቃ ከንጉሱ መውደቅ ጀምሮ ግራ ገብቶን ወዲህ ወዲያ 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 እያልን ስንዘባርቅ ምን ስንል ጠላት እየተዘጋጀ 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 እንዲህ በወደቁበት ሰዓት ቶሎ ብለን ካላጠፋናቸው ብሎ መጣና እኛ ስብርብራችን በወጣንበት ሰዓት ማረድ፣ ማቃጠል፣ መግደል ጀመረ። ታሪካችን እንዲጠፋ ምክንያቱ ተኝተናል። ወእንዘ ይነውሙ ነው የሚለው ቃሉ። ይሄ እንክርዳዱ የተዘራው መቼ ነው? በተኙ ሰዓት። እነማ? ጠባቂዎቹ፣ የባለቤቱ ዋና ጠባቂዎቹ፣ አገልጋዮቹ፣ ሐዋርያት፣ መምህራን ሲተኙ፣ ሊቃነ ጳጳሳቱ፣ ካህናቱ፣ ዲያቆናቱ ሲተኙ ጠላት መጣና እንክርዳዱን ዘርቶ ሄደ ነው። የዘራው ጠላት ዲያብሎስ ነው። መከሩ ደግሞ ይላል ተዋቸው እንንቀለው ሲሉ ምንድን የተባሉት? ተው እስከ መከር ድረስ። መከሩ ምንድን ነው? የዓለም ፍጻሜ። መከር የተባለው የዓለም ፍጻሜ። ከዛስ በኋላ አጫጆች ይመጣሉ። አጫጆች ይመጣሉ። መከሩ የዓለም መጨረሻ ነው። አጫጆች ይመጣሉ። እናንተ ግን እነቅላለን ስትሉ እንክርዳዱን ስንዴውን ትነቅሉብኛለች። ተው አብረው ይደጉ። በኋላ አጫጆች ይልካሉ። አጫጆች ምንድን ነው? ባለሙያዎች ናቸው። አጫጆቹ ምንድን ናቸው? እንክርዳዱን ከስንዴው መለየት የሚችሉ ማበጠር ይችላሉ፣ መውቃት ይችላሉ፣ ማናፈስ ይችላሉ። በመንሽ እንደዚህ ይዘው ሶስት ጥፍር ላለው በሱ መንሽ ታቃላችኋለሁ፣ ሶስት እንትን እጀታ ያለው በሱ ወደ ላይ ወደ ነፋስ ይሰጣል። ነፋሱ ያንን ይዞ ይሄዳል። እህሉ ወደታች ይወርዳል። ከዛ ደግሞ ይበጠራል። ምን ይላል? ብዙ ነገር። አጫጆቹ ሙያ ስላላቸው ባለሙያዎቹ ንጹሕን እህል ከእንክርዳዱ ይለዩልኛል። መቼ? በመከር ጊዜ ብሏል። እና አጫጆቹ ደግሞ ማን ናቸው ካለ መላእክት ናቸው። እንዴት መላእክት ሆኑ ሲባል የጌታን መምጣት አጅበው የሚመጡ እነሱ ስለሆኑ አጅበውት ይመጣሉ። ንጉሱን አክብረውት ይመጣሉ ንጉሱን። እና እነዚህ መላእክት ጌታቸውን አጅበው ስለሚመጡ አጫጆቹ የሚሆኑት እነሱ ናቸው። እና ታማኝ ሰራተኞቹ ቢነቅሉ እንክርዳዱን ነቀን ሲሉ ስንዴውን ከጎን አብረው ይነቅላሉ። ያ እንዳይሆን መላእክት አዋቂዎቹ ሙያው ያላቸው በስነ ስርዓት እንክርዳዱን ከእሳቱ እንዲለዩ የተፈቀደላቸው ሲመጡ ያ እናንተ የተጨነቃችሁበት ነገር ይወገዳል አለ ጌታ ኢየሱስ ክርስቶስ። ቁጥር ደግሞ 8 ላይ እንክርዳዱ ግን ተለቅሞ ምን ይሆናል? በእሳት ይጣላል ወይም በእሳት ይቃጠላል። ምኑ? እንክርዳዱ ተለቅሞ በየነዶ ይታሰራል ብያቸዋል። ትላንትም በየነዶ ይታሰርና ይጣላል፣ ይቃጠላል። በምን? በእሳት። ያ እሳት የት ነው? መንግስተ ሰማያት ነው? አይደለም። ሲኦል፣ ገሃነመ እሳት።
የፍርድ ቦታ፣ የቅጣት ቦታ፣ እግዚአብሔርን ያለማመስገን የሌለበት ቦታ፣ እግዚአብሔርን ማክበር የሌለበት ቦታ፣ የጨለማው ዓለም ገዢ ያለበት ስፍራ፣ የክብር ቦታ ተቃራኒ የሆነ የውርደት ቦታ፣ የመከራ የሰቆቃ ቦታ ነው። እንግዲህ ገሃነም እሳት ሲሆን ይህንን ነው ምን ይምልና እሳቱ ያንን ነው የሚያመለክተው። በዓለም መጨረሻ እንደዚሁ ይሆናል። ልክ እንክርዳዱ እንደሚቃጠል በዓለም መጨረሻ ይሄ ነው ምስጢሩ የሚፈጸም። ነገር ግን የሰው ልጅ መላእክቱን ይልካል። አሁን የመከር ጊዜ የሰው ልጅ መላእክቱን ይልካል። እነሱ ደግሞ ከመንግስትም እንቅፋትን ሁሉ ያስወግዳሉ። ጊዜው ስለደረሰ እንቅፋትን ሁሉ ይወገዳል። አመፃንም የሚያደርጉትን ሁሉ ይለቅማሉ። አመፃ የሚያደርጉትን ሁሉ መላእክት ምን ያደርጋሉ? ይለቅማሉ። ስልጣን ተሰጥቷል፣ ይላካሉ ነው አይተባሉ። የሰው ልጅ መላእክቱን ይልካል። ከመንግስት እንቅፋት ከመንግስቱም እንቅፋት ሁሉ አመፃን የሚያደርጉትን ሁሉ ሶስተኛ ደግሞ ወደ እቶን እሳት ይጥሏቸዋል። ከለቀሙ በኋላ ወደ እቶን እሳት ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ቢኖር ይስማ። በዚያም በእሳት ለሚቃጠሉት በእቶን እሳት ውስጥ ለሚጣሉት ኃጢአተኞች ወይም በደለኞች እዛ ፍርድ ውስጥ እንዲገቡ ለተወሰነባቸው ለነሱ ፍርድ ይሆኖባቸዋልና በዓለም መጨረሻ ይሄን ስለሚያገኙ በዛ ደግሞ መከራ ነው። ጥርስ ማፋጨት፣ ማልቀስ፣ ማንባት ነው የሚሆነው። አዎ ይልና መጨረሻ ላይ ግን በዚያን ጊዜ ግን ጻድቃን ለሆኑ ያጩ መልካም ዘር ለሆኑ እግዚአብሔርን ለመሰሉ አዳኛቸውን ላገኙ ባዳኛቸው ለተማመኑ ህይወት ላገኙ እነሱ ደግሞ በዛን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። ፀሐይ እንደምታበራ መልካም ስራቸውን ይዘው አብርተው ይነሳሉ። የክብር ትንሳኤ፣ የቅድስና ትንሳኤ ይነሳሉ። ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ይህ የሚሞተው የማይሞተው ሊለብስ ይገባዋል። አያችሁ፣ ይህ የሚበሰብሰው የማይበሰብሰው ሊለብስ ይገባዋል። ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ሲል ክብሩን ይወርሳሉ፣ መንግስተ ሰማያትን ይወርሳሉ። የምታበራዋ የምታንጸባርቀዋ የመንግስተ ሰማያት ነጸብራቅ ብርሃን በእነሱ ላይ ስለሚያርፍ እነሱ ራሳቸው ብርሃን ይሆናሉ፣ እንደ ፀሐይ ያበራሉ። ተመረጧ፣ ከበሯ፣ ነገሷ፣ ተሾሟ፣ ከበሯ። ይሄ ነው እና እኛም ይህንን በረከት አምላካችን እግዚአብሔር እንዲያድለን ቅዱስ ፈቃዱ ይሁንልን። የሚሰማ ጆሮ ያለው ቢኖር ይስማ ነው የሚለው። እንግዲህ በቤተ ክርስቲያን ውስጥ እኛ ልናስበው የሚገባን ነገር ይሄ የመልካም ዘር የመንግስት ልጆች እንዳሉ ሁሉ እንክርዳዶችም አሉ። ሁለቱ ቤተ ክርስቲያን ውስጥም አሉ። ይሄ ማመን አለባችሁ ሁላችሁ። የመንግስት ልጆች አሉ፣ የክፉ ልጆች አሉ። መልካም ዘር አለ፣ እንክርዳድ አለ። በቤተክርስቲያን መከራ የምትቀበለው በውስጥ በእንክርዳዶች። ከውጭው እንክርዳድ ውስጥ ያለው እንክርዳድ ይጎዳል። የሰው ቤተሰቡ ጠላት ይሆንበታል። ለሰው ቤተሰቡ ጠላት ይሆንበታል። ወዳጅ ጠላት ይሆንበታል። ተመልከት፣ መዋለድ እንኳ ራሱ ቋንቋ እስኪሆን ድረስ ጸቡ የበረታው እስከዚህ ድረስ። እና ወገኖች በእውነት ነው የምላችሁ፣ በቤተ ክርስቲያን አረማል፣ እንደገና በዓለማችን ላይ አረማል። መልካም ሰዎች ብቻ አለም ያለ፣ መልካም መሪዎች ብቻ፣ ክፉ መሪዎች አሉ። መልካም ዳኞች በዓለም ላይ አሉ፣ ክፉ ዳኞች በዓለም ላይ አሉ። በሀገራችን በኢትዮጵያ፣ በሀገራችን በኤሪትሪያም ላይ ቢሆን፣ በአፍሪካም ቢሆን መልካም መሪዎች አሉ፣ ክፉ መሪዎች አሉ። መልካም ዳኞች አሉ፣ ክፉ ዳኞች አሉ። ስለዚህ የመንግስት ልጆች መልካም ዘር የሆኑ ሰው የሚጠቅሙ ሀገር የሚያሳድጉ እንዳሉ ሁሉ ሀገር የሚቀብሩ፣ ቤተ ክርስቲያን የሚያዋርዱ፣ ህዝብ የሚያሳንሱ፣ ክብር የሌላቸው፣ ልዕልናቸውን የጣሉ አሉ። ይሄ ስለዚህ መልካም ዘር ብቻ አይደለም ያለ እንክርዳድም አለ።
በሁሉ ስም በቤተክርስቲያን አለ፣ በቤተ መንግስት አለ፣ በቤተ ክህነቱ አለ፣ በህዝብ መካከል አለ፣ በወታደሮች መካከል አለ፣ በነጋዴዎች መካከል አለ፣ በእናቶች መካከል አለ፣ ሊጥ አብሱት በሚያበኩት ሴቶች መካከል አለ፣ ክፉና ደጉ አለ። ስለዚህ ጨለማና ብርሃን እንደማይመሳሰሉ፣ ቀንና ሌሊት ሁሉ እንደማይመሳሰሉ፣ ክረምትና በጋ እንደማይመሳሰሉ፣ ሙቀትና ቅዝቃዜ እንደማይመሳሰሉ፣ እንደዚህ ሁለት ሁለት ነገሮች ይኖራል። ከፀሐይ በታች ምንም አዲስ ነገር የለም። መክብብ ደግሞ ለሁሉ ጊዜ አለው። ዛሬ ይቀዘቅዛል፣ ትላንት ሲሞቅ ነበር፣ ከነጎዳ ሊሞቅ ይችላል። የሙቀት ጊዜ አለ፣ የብርድ ጊዜ አለ፣ የነፋስ ጊዜ አለ፣ የጸጥታ ጊዜ አለ፣ የሞት ጊዜ አለ፣ የመወለድ ጊዜ አለ፣ የሰላም ጊዜ አለ፣ የጦርነት ጊዜ አለ እና ይዘረዝሯል። ብዙ ናቸው። እኔ ጊዜ እንዳልፈጅባችሁ ነው። እና በዓለማችን ላይ እንግዲህ በሀገራችን ላይ እነዚህ አረሞች አሉ። በቤተ ክርስቲያን አለ፣ በቤተ ክህነት አለ አረሙ፣ በቤተ መንግስት አረም አለ። መልካም ዘር አለ በቤተ ክህነቱ፣ መልካም ዘር አለ በቤተ መንግስቱ፣ በቃ ሁሉ ነገር አለ። እና እንደዚህ እንድናውቅ ያስፈልጋል። ሌላው ደግሞ ሶስት አጫጭር ምሳሌዎችን እንመለከትና ይህን ትምህርት እናጠቃላለን። ቁጥር 44 እስከ 50 ያለው ስለ መንግስተ ሰማያት ሌሎች ሶስት ምሳሌዎች። መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ወይም ወርቅ ትመስላለች። በእርሻ ውስጥ የተገኘ መዝገብ፣ ያ መዝገብ ብር ነው፣ ያ መዝገብ ወርቅ ነው፣ ያ መዝገብ ብር ነው። እንደዛ የተገኘ ነገር ትመስላለች። እንዴት ነው ያስደነቀው! እዚህ ቦታ ላይ በእርሻው ላይ አራሹ የሚያርሰው ዘር ለመወርወር ነው፣ ዘር ለመዝራት ነው። ተመልከት፣ ሌላ ነገር አይፈልግም። ገበሬው እርሻ ይዞ ሲሄድ ሞፈር ቀንበር ያመጣው፣ በሬዎቹን ያመጣው፣ የጠመደው ለማረስ ነው። ሌላ እንቁ ብር እዛ ውስጥ አገኛለሁ ብሎ አይደለም፣ ለማለስለስ ነው መሬቱ። ሲያርስ ግን ምን ያገኛል? ብር ካገኘ እንቁ ካገኘ ምን ይፈልጋል? ይዞ ሌላ ሰፊ መሬት ይፈልጋል። ይሸጠውና ከተማ ሄዶ ምንም አረግም። እሱ በደሳሳ ጎጆ ነው የሚኖረው። እንቁ ነው፣ ብር ነው ያገኘው። ይሄን ወርቅ ያግኝቷል። ይሄድና ይሸጥና መሬቱን ያሰፋዋል። አንድ መሬት የነበረው 10 መሬት ያደርገዋል። በአንድ እህል ብቻ የሚያርስ የነበረው የአዝርዕት ሁሉ እርሻ ይኖረዋል። ተመልከቱ፣ ሀብታም ሆነ ማለት። ማን ሰጠው? ድንገት መንግስተ ሰማያትን እንዲህ ስትወረስ ደስታ በደስታ እርካታ በእርካታ የምታደርግ ናት። ተመልከቱ፣ በእርሻ ውስጥ እንደተደበቀ ወርቅ ብር ተመሰለች መንግስተ ሰማያት። እና ይሄንን ነው የሚነግረኝ። ሰውም አግኝቶ ሰወረው፣ ከደስታው የተነሳ ሄዶ ገዝቶ የመጣ። መንግስተ ሰማያትን ማግኘት ማለት ምን ማለት ነው? መንግስተ ሰማያትን ማግኘት ማለት ሰላም ማግኘት ነው፣ ዋስትና ማግኘት ነው፣ ደህንነትን ማግኘት ማለት ነው። መንግስተ ሰማያትን ማግኘት ማለት ደግሞ ሌላው በሰማይ በመንግስተ ሰማያት ከእግዚአብሔር ጋር ለዘላለም መኖር ማለት ነው። በመንግስተ ሰማያት መክበር ማለት ከእግዚአብሔር ጋር መኖር ማለት ነው። ከፈጣሪ ጋር መኖር ማለት ከመድኃኒታችን ከኢየሱስ ክርስቶስ፣ ከፀሐዩ ከኢየሱስ ክርስቶስ፣ ከይሁዳው አንበሳ ከኢየሱስ ክርስቶስ ጋር በክብር ከመላእክት ጋር እያመሰገንን መኖር፣ መታደል፣ መመረጥ ይሄ ነው። ለዚህ ክብር መብቃት ማለት ይሄንን ነው የምንወስደው። እግዚአብሔር እንግዲህ እንዲረዳን መልካም ፈቃዱ ይሁንልን፣ የአባቶቻችን አምላክ ይርዳን። ሌላው መንግስተ ሰማያት መልካም እንቁ የሚሻ ነጋዴን ትመስላለች። መልካም የሆነ እንቁን የሚሻ ነጋዴን ትመስላለች መንግስተ ሰማያት። ይሄ ነው ሁለተኛው። ዋጋው እጅግ የበዛ አንዲት እንቁ ባገኘ ጊዜ ምን ያደርግ? መንግስተ ሰማያት መልካም እንቁን የሚሻ ነጋዴን ትመስላለች። አሁን ለነጋዴው እንቁ ለነጋዴ ነው፣ እርሻው ለገበሬ ነው፣ እርሻው ለሴት ነው የተሰጠውና ሁሉም በየፊናቸው በመርከብ በጀልባ ለሐዋርያት መርከበኞች ስለሆኑ፣ ለወታደሮች ደግሞ በፍርድ በዳኝነት አትግደሉ፣ ለዳኞችን በፍርድ አታጣሙ፣ ጉቦ አትቀበሉ፣ በዘር በጎሳ በቋንቋ አትፈሉ፣ ድሃ አትበድሉ፣ ሀብታም ምን አለው ብላችሁ አትፈሉ፣ የለውም ብላችሁ አትናቁ፣ እግዚአብሔር ከሰማይ ያያችኋል፣ እውነትን ፍረዱ፣ ቅን ፍረዱ እያለ እግዚአብሔር ለሁሉ በምሳሌ እንዳስተማራቸው እንመለከታለን እና ይሄም እንደ
በርሻ ውስጥ እንደተገኘችዋ እንቁ ነው። የዚህኛው እንቁ ደግሞ ነጋዴ ነው። ባገኛት ጊዜ ግን ሄዶ ይሸጥና ሌላ ሰፊ ሱቅ፣ ሌላ ሰፊ የንግድ ቦታ ያደርግበታል፣ ይሰራበታል ማለት ነው። እና ምንድን ነው እንቁ ከወርቁ ከብሩ ከፍ ያለው? የእንቁ ምሳሌ ሊያገኘው ከሚችለው ሁሉ በላይ ከፍ ያለ ዋጋ ነው። ከወርቅ ይበልጣል፣ ከብር ይበልጣል፣ ከአልማዝም ይበልጣል። እንቁ በጣም ውድ ነው እና ያንን ዋጋውን ለመግለጥ ነው። መንግስተ ሰማያትም እንደዛ ናት። እንደ እንቁ ነው የምትመሰለው። ካገኘናት በኋላ የእንቁን የማግኘት ያህል ከዛም በበለጠ የምታስደስተን ስፍራ መውረሻችን፣ መኖሪያችን፣ ቦታችን፣ የክብር ስፍራችን መንግስተ ሰማያት መሆኗን ይናገራል። በዓለም ላይ እንግዲህ እንደምታስተውሉት ብዙ አይነቶች እምነቶች አሉ። ይህንን ህይወት የሚሰጡ ስለዚህ የሚሰብኩ ስለ መንግስተ ሰማያት የሚሰብኩ ብዙ እምነቶች አሉ። ነገር ግን በዓለም ላይ አንዱ ብቻ ነው ወደ እግዚአብሔር መንግስት የሚያስገባው። ማን ነው እሱ? ይሄው ቀጭኗ መንገድ፣ ጠባቧ መንገድ ወደ ዓለም የሚወስደው መንገዱ ምንድን ነው የተባለ? ሰፊ ነው የተባለ። ወደ ህይወት የምትወስደዋ መንገድ ግን ምንድን ነው የተባለ? ጠባብ፣ ታስጨንቅ መንገድ። ያቺ እምነት የያዘ ጠባቧ መንገድ ላይ አለ የእግዚአብሔርን መንግስት የሚወርስ መሆኑን ቃሉ ይነግረናል። ሌላው ደግሞ ታላቁ እንቁ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ። እንቁ የሚወደድ ከሆነ የሚከበር ከሆነ ከሁሉ ሀብት በላይ እንቁ በጣም ከፍ ያለ ዋጋ ካለው ከፍ ያለ ዋጋ ያለው በጌታችን በመድኃኒታችን በኢየሱስ ክርስቶስ እንቁነት በቀራንዮ የፈሰሰው ደግሞ በቀራንዮ ለእኔና ለእናንተ ሲል የቆረሰው ስጋው ያ ነው እንቁ። ያ ነው የከበረው ስፍራ። ያ ነው መድኃኒት። ያ ነው ህይወት። ያ ነው ሰላም። ያ ነው በረከት። በቀራንዮ የፈሰሰው ደም ለእኔና ለእናንተ ከእንቁ በላይ፣ በቀራንዮ የተቆረሰው የክርስቶስ ስጋ ከእንቁ በላይ፣ ከከበሩት ነገሮች ሁሉ በላይ ከበረ። ምክንያቱም ዘበልዓ ስጋዬ ወሰት የደሜ ቦ ህይወት ዘለዓለም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው። ከእንቁ በላይ ዘላለሙ መንግስቱን የሚያወርሰን ከእንቁ በላይ ውድ የሆነው ክቡር የሆነው እኛን የቀደሰን እኛን የሸፈነን ከኃጢአት ቀንበር ነፃ ያደረገን ከዲያብሎስ ግዛት ነፃ ያደረገን የደሙ ፈሳሽ በቀራንዮ የከፈለው መከራ ግርፋቱ እስከ ሞቱ ድረስ የእነዚህ ሁሉ ጸዋተ መከራዎች እኛን አክብረውናል። ከእንቁ በላይ አርገውናል። ውድ ዕቃ አርገውናል። የመንግሥተ ሰማያት ዜጋ አርገውናል። አታድለናል። እና ይህንን ነው የሚያስተምረና ዋናው ከእንቁዎቹ በላይ እንቁዋችን ለእኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎት ሃይማኖትም ምንድና የጌቶች ጌታ፣ የሀያላን ሀያል፣ የንጉሶች ንጉስ፣ እያችሁ የነገስታት ንጉስ እያን እናመልከዋለን፣ እናመሰግነዋለን፣ ስሙን ከፍ ከፍ እናደርጋለን። እና ታላቁ እንቁዋችን እሱ እንደሆነ እንድንረዳ ነው። ሌላው ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁለት አይነት የተሰበሰበች መረብን ትመስላለች። ይሄም ከእርሻው ጋር የሚሄድ ነው፣ መረብ ነው። መረቢቷ ትወረወራለች። ምን ይዛ እንደምትመጣ ግን አይታወቅም። በቃ በአጭሩ ነው የምተረጉምላችሁ። ጊዜያችን ስለሄደ ምን ይዞ እንደሚመጣ አይታወቅም። የሚጠቅም አሳ ይሁን የሚጎዳ አሳ ይሁን የሚበላው አሳ ይሁን የማይበላው ይሄ ጺም ያለው ምን ያለው በጣም መርዝ ያለው ውስጥ እሱ ይሁን አይታወቅም። መረቡ ያገኘውን ጠራርጎ ነው ይዞ ይመጣ። ወደ የብስ ሲወጣ ግን ባለሙያው አጫጁ ማለት ነው እንደ መላእክት የተመሰለው ያ የትኛውን አሳ ነው የሚፈልገው የሚመረጠው ገበያ ላይ የሚሆን ሰው የሚበላውን ሰው የሚፈልገውን አሳ ይመርጥና በከበረ ዕቃ ያደርገዋል። በዛ መረብ ላይ የመጣውን አላስፈላጊውን ደግሞ ይጥለዋል። አባ ኮዳ ካለ ለሱ ይወረውርለታል። የሚበላው ካለ ሌላ አውራዎች ደግሞ ለሱ ይለቃል። አለበዛ ሌሎች እንዲበሉት ደግሞ ከሞተ በኋላ እዛ ይጥለዋል፣ ባህር ውስጥ መልሶ ይጥለዋል፣ ሌሎች ይመገቡታል። ተመልከቱ። እና ይሄን የሚያደርገው በዚህ ምክንያት ነው። እና በመረብ ተመስላለች። መረብ ሁሉን ነገር ይይዛል። መንግስተ ሰማያትን፣ ወንጌልም፣ የእግዚአብሔር መንግስትም ሁሉን ታድናለች፣ ሁሉን ትይዛለች። ጌታ ሲመጣ ደግሞ ሁሉንም ታቀርባለች። አያችሁ፣ ወንጌለ መንግስት ይሄ ነው ስራው። የእግዚአብሔር መንግስት ይሄ ነው ስራው። የመንግስተ ሰማያት ክብር ሲገለጥ ሁሉም እንደ ስራው መጠን ይነሳል፣ ይከፈላል። ጻድቃን በቀኙ አጣም በግራው እንዳለ ማቴዎስ ወንጌል እንደ ሁሉም ከስራው ይነሳል።
ካደረገው አቋሁን ይቆማል፣ ፍርዱን ይቀበላል። መልካም ያደረገ ወደ ህይወት፣ ክፉ ያደረገ ወደ ዘላለም ቅጣት። ያ ሁለተኛው ሞት ነው ይለናል ራእይ ደግሞ በዮሐንስ አንደበት ተመልከቱ። እና ሁለተኛው ሞት እንዳይነካችሁ መጠንቀቅ ያስፈልጋል። እና እነዚህ ሁሉ ምሳሌዎች ለኛ የተሰጡ ናቸው። መጨረሻ ከ51 እስከ 58 ወይቤሎሙ እግዚእ ኢየሱስ ለበው ከምኑ እንከ ዘንተ ሁሉ ጌታ ምን ሁሉ አወቃችሁ አላችሁ። አሁን አሉት። እርሱም ስለዚህ መንግሥተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራቦቻቸው ያስተምር ነበረ። እንዲህም አሉ፣ ክብር የተነፈገው ጌታ መድኃኒታችን ኢየሱስ ክርስቶስ የሀገሩ ሰዎች ሁሉ እሱ መሆኑን አውቀዋል። በልጅነቱ ያስታውሱታል፣ ይረዱታል። ታምራ ሲያደርግ የነበረው እሱ እንደሆነ ይረዱታልና ይህን ሁሉ ነግሯቸው መጨረሻ ላይ ይህን ታምራት ጌታ መጣሁ እናውቀው የለም ወይ? ወንድሞቹን እህቶቹን እናቱ ማርያም አይደለችም ወይ? እናቃቸው የለም ወይ ብለው ተናገሩ። እና ይሄ ጥበብ እና ታምራትን ኬት አገኘው? ይሄ የጸራቢው ልጅ አይደለም አሉ። ማን ነው ጸራቢ? ጸራቢ ማለት አንጥረኛ ማለት ነው። አንጥረኛ ማለት የእጅ ባለሙያ ማለት ነው። አናጢ ማለት ነው። ቀለል ቋንቋ፣ እናንተ ሁላችንም በምናውቀው ቋንቋ ይሄ ጸራቢ የሚለው አናጢውን ነው። አናጢ የምን ግንበኛ አይደለም፣ በእንጨት ስራ ቤት የሚሰራ ብዙ ነገሮች የሚሰራ ማለት ነው። አንጥረኛ እና የሚባሉት እነዚህ ናቸው። እና ዮሴፍን ነው እንደመሰላቸው ነው መጽሐፍ ቅዱስ። እና እንዴት ይህን ሁሉ ተአምራት አመጣው? ኬት አገኘ ይህን ጥበብ? ይህን እኛ እናውቀዋለን፣ የተወለደበትን ቦታ እናቱ እናውቃታለን፣ ወንድሞቹ እናውቃለን ብለው ተናገሩ። እና እንግዲህ እነ ዮሳን እነ ያዕቆብን ይጠቅሳሉ። የሐዋርያቶች ናቸው እና ያው የስጋ ዘመዶቹ ናቸው። በእርግጥ ቢሆንም ግን እነሱ እንዳሰቡት አይደለም። ለዚህ ሉቃስ 3 ቁጥር 23 ላይ ወየአክል 30 ክረምቱ ለእግዚእ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር ይላል ሉቃስ 3 23 ላይ። ልብ አድርጉ። ያው ወንድሞቹ እህቶቹ የጸራቢው ልጅ ምናምን የሚለው ትችታዊ አነጋገሮችን የሚፈታልን ቦታ ነው ሉቃስ 3 23 ወየአክል 30 ክረምቱ ለእግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር 30 ዓመቱ ነበረ። ወይ መስሎሙ ወልደ ዮሴፍ ውእቱ፣ እንደመሰላቸው የዮሴፍ ልጅ ሆኖ ሳለ ያቸው የዘራር የጌታ ኢየሱስ ክርስቶስ የልደት ሐረጉን ሊዘረዝር ነው። እንደመሰላቸው እሱ ያወጣውማ የእግዚአብሔር አብ ልጅ የድንግል ማርያም ልጅ እንደሆነ ነው። ቅድመ ዓለም ከአብ መወለድ፣ ድኅረ ዓለም ደግሞ ከእመቤታችን መወለድ ነው። ተመልከቱ። እና ይሄን ነው የሚያውቀው ሉቃስ። ስለዚህ እንደመሰላቸው እነማ እነዚህ ጸሐፍት፣ ፈሪሳውያን፣ ህዝቡ ስጋ ለብሶ ስለመጣ ንጉስ ነው፣ ጌታ ነው፣ አምላክ ነው ያላሉት እነዚህ ሁሉ እንደመሰላቸው። የጸራቢው ልጅ አይደለም አሉ፣ ዮሴፍ ነው። አናጢ እሱ ስለነበር እና እንደመሰላቸው የዮሴፍ ልጅ ሆኖ ሳለ ብሎ ዘረዘረ። ከሌ ወስድ እና በዚህ መልኩ እንግዲህ የሉቃስ ወንጌል ምዕራፍ 13ን አጠቃለናል። ነገ ደግሞ ስለ አራተኛው ክፍል ገዢ ስለ ሄሮድስ የኢየሱስን ዝና ስለሰማ በትምህርቱና በተአምራቶቹ ስለተደነቀው መጥምቁ ዮሐንስ ስለሰየፈው ስለገደለው ስለ ዮሴፍ ታሪክ እናጠናለን። ከዛ ቀጥሎ ደግሞ ሌሎችም ሐሳቦች አሉ። መልካም ነገሮች እናጠናለን። የነገ ሰው ይበለን። የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን፣ ይቆይልን። ወስብሐት ለእግዚአብሔር አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። አሜን።